أنزلناه قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن، وإن كنت من قبله لمن الغافلين. أنتي زنفي ليلش كرسو راكي، أنتي أوري كرسو راكي. كرسو راكي تايو تايو بتشاون تايو، أنتي أوري تايو. الزيان قيلي لجي تتنكك لجي تتنكك لجي تتنكك. كرسوراكي تاي تاي بتشاون تاي هنشاوري تاي. الزيان قيلي لجي تتنكك لجي تتنكك لجي تتنكك. كرسوراكي كرسوراكي تاي. كرسوراكي
باكش لا تسك أيو أتسك أيو نكا يا ياكوب نكا أنا كي يا ياكوب نكا من تكسرتي الله نبي ياكوب يمي أسبر أنا قرب هل مهايتانو دم سن كم يقتلوا كفل هنيني سماوت أود دزي هالناس دينجاج نكرين تقولاوش كان دز على جبك أربعة ونصي عبارة روتانيو هزيا من دنيا تقولاوش ودلو جوك أربعة ودوا عروس تطالوت رسول لما بلاتنا بريف اللوت هسانو وان نبر أو كهون روك نبر تقارد ربين فيتونا بايوت غني مسلنيا بيوسف يدمي كنل يا الله نبي يزجن هل مفتي او قلبي يلالو انا بنزي عند زجي على السقاط ادربت يا يعقوب اللي بيتسبب يمكتاتلو مكرانا شجرال እናንተ ማከለ አንዱን ችግር እንዳይደርስበት ባላህ ተጠቃቀቁ ግን አንዳንድ ያላህ ባሮች ለሸይጣን ጆሮአቸውን ያውሳሉ ከዚያም ወንድሞቻቸው እዚያ ለመወርወር እንኳን ይቆፍራሉ ተረጋጋ መንፈስ እንዲያድርብህ እንደገና ወደ እንቅልፍ ብትመለስ ያማረ ነው ጌታ ያባ ሆይ እኔ ወደ አንተ ሸሻለሁ የሚገርም ነው ጃድ ሐሺር ለሊት በቤት ውስጥ ጩኸት አልሰማችሁ በፍጹም በእንቅልፍ ውስጥ ጠልቀን ገብተን ነበር አንዳችን ነገር አልሰማን ትንሽ ጊዜ ነቅቼ ነበር ግን ምንም ነገር አልሰማው ለሊት አባታችሁ ሲጮህ ነቅቼ ነበር ህልም እያየ ነበር ቀስቅሼ ስጠይቀው 10 ተኩላዎች በዩሱፍ እድሜና ቁመት ልክ የሆነን ህፃን ልጅ እያባረሩት እንደነበረና ከዚያንም እርሱን ለመብላት አስበው ጉድጓድ ውስጥ እንደጣሉት ነገረኝ አባታችሁ ኩለ ሌሊት ላይ ነክቶ ወደ ዩሱፍ ሄዶ ያሻሻውና ይስመው ጀመር ያ ህፃን ልጅ ማን እንደሆነ አውቋል ፊቱን እንዳላየው ተናግሯል ግን ያለ ጥርጥር ዩሱፍ ነው አለበለዚያማ አባታችሁ ተነስተው ዩሱፍን ባላሻሻውና ባልሳመው ነበር ያ ልጅ ዩሱፍ ከሆነ እንኛ ተኩላዎች እኛ ስለመሆናችን ጥርጥር የለውም አባታችሁ እናንተን በተኩላ መልክ ማየት የሚያስቅ ነገር ነው ያዕቆብ በህልሙ 10 ተኩላዎች የዩሱፍን ቁመት ያለውን ህፃን ሊያጠቁት እንዳየ ነገረኝ ከዚያንም እነዚያ ተኩላዎች ህፃኑን ጉድጓድ ውስጥ አሉት ይህ ለጆሮ የሚከፋ ነገር አይደለም በልሃ ምን ነክቶሽ ነው ያዕቆብ ልጆቻችንን በተኩላው ተመስለው አያቸው ታዲያ ይህ ያስከፋም ትያለሽ እነኛ ዩሱፍን የሚያድሙ ተኩላዎች ምንኛ ያማሩ ናቸው ልጆቻችን መንቀሳቀስ አለባቸው መወዳደርም አለባቸው
من دنيا تكسته أنا يهونا اللون نجرا وقالو رسول يتكن يسوف النم يانس هسه بهلمهم يهوان بهدبت بوتاي وسدوان للي سيتين يام مني تاوزن دي وسدوان منم تكميل اللو وريات تاورا أني أبطا تشيني أيو نغر منن دونا بوغو على وقنم كزين بوهالا يسوف اندن يادل يمي عربت بيتنا يمتن كوا كبونا تيلو لزين بلونو أبطا تشين كانم ياست أقاو للي تم عبرو تيم ياستنيو أي دلم أبطا تشيني أيو نغر برغت أني نتن نوكو على عندي تنياسو بهلمون ديمي أيو بتوكلا تمسلن أيتونا تن نشون يسوف اني ميادنو توكلاوش سلام بان تلايهون أبطي خالو بالتا لتكوطبونا عندان سووش كملوت مسارة ميسوري لتروكو يقبال እናታችን እኛን በተኩላዎች ተመስለን እንዳይየን ነገራን አለች ዩሱፍን ያደኑና በቃ በህልሜ ከፊል ተኩላዎች አንድን ህፃን ያደኑ እንደነበር አይቻለሁ እነዚያ ተኩላዎች እናንተን አይመስሉም ልጁም ወንድማችሁን ዩሱፍን አይመስልም በመሰረቱ በህልሜ ልጁን ፊት ማየት አልቻልኩም 10 ተኩላዎች እኛም 10 ልጆች ነን እኔ በህልሜ ተኩላዎቹን አልቆጠርኳቸው እንደሱ 10 ተኩላዎች ናቸው ልትሉ በምን ቻላችሁ እኔ ሁላችሁንም እያንዳንዳችሁን ወዳችኋለሁ እኔ ጥረታችሁን አመሰግናላችኋለሁ ቦታም ሰጠዋለሁ ግን እኔ ለምሳሌ የሆታን ትልቅ ልጅ ሆኖ በጭኔ ላይ ለማስቀመጥና እንደ ህፃን ለማባበል አልችልም لهس على جند ميجت ما هو ملكام نجارن أدرك الله تشونا بر. شيء لاس كم بتأشونا بر بقولني ما استني أشونا بر. بس زين جزء باباتنا ناتزنة لمزنا نتشي لاش شوال. يوسف ناون مدرجمو. آه ونب كهز أنا نتال توقفرو. نانتي الله تشوف بتدي ميلايرلو. أنا لو جيت لعلك وأنا وراسات شون إن ده هز أنسى هذا رقم ما يتحس بستين جاد عشير ليلي تنديت إن داشا شو هاتشون ناتا شون تأيكو رجتنا ليلي تنا كتشي نبر أنا إن عند مين جاد إن دي تشاشن إن دنا براي تشال بولت تجوتش راسات شن إن داشا شه هاي تشال إن نانتا نقدر ناتا كباراتشو يمك أني نتشت هالات بيك أنا قلكم كوي تشالو ይህች ሸይጣን ጉትጎታ ነች ልጆቼ ሆይ እነኛ ወሪያ አዋሳጆችና አቃጣሪዎች በልቦቻችሁ የምቅኝነትን እሳት እንዲያቀጣጥሉ አትፍቀዱላቸው እኛ ዩሱፍ ከኛ ጋር እንዲጫወት እንፈልጋለን ታዲያ ያንን ለምን አትፈቅድልንም እኔ በዚህ ማከል ግርዶሽ አልሆነ ዩሱፍ ወንድማችሁ ነው ከሱ ጋር ለመጫወት ለምን አትችሉም እርሱም ከእናንተ ጋር በመጫወት እንደሚደሰት ትርትር የለውም ታዲያ አሁን ከዩሱፍ ጋር እንድንጫወት ትፈቅድልናል ለምን ቆያችሁ هيدو فتانو مانغوتشونو لا دور لما بطاطا تفلقو يكربل انا اباتي
يا ماره يطفت ايهون اللاتشو يا لك دمهوني تانقدان تستناقد اللاتشو انت مانه ازيس من تادرگاله انا ازيش باقراب باو يمتگن من در نواري نين لمنگاو چاچو سيلو ودادور كميو ترنوش محكل عندو نين جن منك تاچوال انا سلامت تهو باچو يتدست تاچوات ما اي مسلي لمن دستي لنال انت بانا قرره ونتنجانه ما نمسو انقداسي قلاك الو عيو الدم جنيني ونتين لنقلاتشو انا لان انت سلنا ودزيه من داري متاوت ان انت اللي ماقنيت اجيقنا في كينا بل ان انتاو قرار له لبن بمي قبا من يتيقال يزي من در نواريوش هلو ينبيو ياقوب اللجوش ياقواتشوال ستاين تادي علم تدنا قدك عيد اللم بهلمي سلايو هاتشونو ياننا ونتاتلو تنانتنا بهلمي ايو هاتشو زاري دك مو بقهاد في تلفيتا ايو هاتشو يهاي قرمم يانن مسمات ياس دستا اسكي ايهون نقر نقر يمي قرم هلمنو هل دبك اتشوم يملك كتوان في الشارع وكم انان تاسر وندما ما شوش عند هز عالج كبلاي وطو يتكمت ابتن زفان عند تشكمات شو ايو نقرو انان تهولات شوهم يرسوها لي عندهون هاتشونا اسو دقمو انان تقيت ايهون اي مسلال كزيا ميانين هز عالج باندي تجلبات مسلو انان تاسر سووش دقمو ستقوت تتوات ايو كزيا مرسوب عند سفيون بارلا يتكمت كزيا منان تاسرات شوهن ببرتنا بسنسلت لي اسرات شوه سيفلق ايهود كزيام برسو زندر رجنو اتشنا قبريو اتشادر رقاتشو يزيه اتشهل مفجي يعدنا قراتشو يمسدار بلو بلو انيه دالو فيتون ديت ياستالة ارانو سن ديتي قامال ياتا دبقوة بزي فتنات كنيا يتالي تفا يتشلم يتفا؟ على هوكم مدرس تسمتان دي؟ من اندون على هوكم قلن نققرو بوستي هنا نقر جروال يزي سو هلم واندما اتشن يسوف كايو هلم قاري مساسلال السلام عليكم أباتي وعليكم السلام ودوتي السلام عليكم أباتي سلام بنان تلايكم ودوتي السلام عليكم يا الله نبي سلام بانت لا يقول لجي من تكسرت كسوغارت تعلتها هون كالجو تشاتشو غارن لمن من غاوچون ودر شاتشن اسقبونا من غاوچون رشاون ابلاشوت بزيا قداي سقاوماچو كببونينا دبدبون يهودا شمعون لاوي نو دزي منغاوچ ورشاون اندي اطفو ودرشا اندي غبو لمن تواچواچو اباتي منغاوچن كمبلات لمكلكل الچن ين الربشه يمياسكتل منم نغر التفطر لمن دبدباچوت بتبقى لاچوس شلاله يا الله نبي منغاوچون ادرشا اند تاسكبو ما نفقدلاچو ايهونم انيا يكن عن نغوسوچنا بالابيتوچن اللي يالاچو ما نو لجي اني قرت عم طيقحالو كزاري جمرو منغاوچون ارشاوچاچون اندما يبلاشو قال جبالحالو برشا ما درسون كساره هولو لي كفلحالو برغت عطفتنا لاباتي اباكي قربلنا انت وطات
يوسف لجي يوسف نكا نكا السلام عليكم أباتي بانت بلاي سلام يسفن ودي هل مي يهند النبر ردالو رقدنا يمي قرم هلنا لما نمن دالنا قر كل كلهن يلا الهباتن قوان بيهون لجي كمان قوش بقر باتك أمتن نبر إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين ستكسكسين وده كواكبت وده تسعين ناج أرقاس ملوكة نبر كوهيين حلمه هون نولجي يا هي هون نجر لما عنم مورات اللبهم بتالي لون دموجي النرسو يمك اني نتساس بالبوچا چوست يميك تحت الباچو ناچو يهن لون دموجي لا باته مستو چنقوان اندات النكر على بلزي اواريون بس ووش محكل عدار استاد لو دفتو لانت راسوان زك ادرقات چلها سعي السوال انت تحقو بدد الله لجي شارك عمد زوج سكت الله كلها عندك أدم عصر أنتم كواكب توجي سكت الله أنت جيتها متهون بتلاتي مدار بس وجه محك اللي بلايت هون عليه قال لها مراجوج عند وراجي تهون عليه يعني جيب تشان ولا جوج يا باتر جوجهم هلا تشوني مسكت الله يا كان سكيمة أدرس المهن لما أنا من دكتورة بتلاقي لون دموج يمك إني نتيجة واتشو اللي أنت سيران عندها سيرون سيران كون دموجي قال له نبي كي أقول له جزنا سيرة لجي هوي يشيت أنا سيران ده تزنا الجو شيت قال له سوي جوتش جلسي هون تلاتنو ينبي جلسي بهون قوة أرسل لما تعالى سير اللي تعالى الله لا راسه مرتوح
يهلمن ترقوامي نا تنتانين ستوال بانتم باعاقوب بيتسووش لاي هلو ساقاون يا موالال كازي بفيت باعاتوشي إبراهيم نا إسحاق لاي ندام موالال هلو يا موالال بنرسو زرياو توست مارين نتن نانا بيين نتن بمادرقو ساقاون يا موالال لاتشو السلام عليكم أباتي. سلام بانتي لا يهود لجي الله يطبقش زيتك أمدو تنش سندين أمدحولش أباتي جي وديت نوسراتو يعناتين يرهلن قبرلن قوين يابرن حيدنو مندن لو متفلقي تلانت لاليت ياقوم متكون شموال يعني لما وقت واقعيلش بيا سوالو ملكم لبشين اتاسچنقيو يا سو كنيم كانچيم لجوج مكاكل ايدلم ارسو يوسف يراهي لجنو ولو النجر نغارين من تكسته لاليت تنسچي ياقوم لا يوسف اندي سيلو سما هلمهن لو وندموچك اتناغر انت ابراهيمنا ييساق وراش الله ملكتيانا كن جورين يبلت يقولوا قرو نغر انتي بلو مالتو نو يوندموچي مرينا ينسو يبلت تشوامي تهوناله ሁላችሁም ፍለፍት ይሰግዳሉ ይሄንን ሲል ኢየሱስ ፊት ተንበርክኮና ፊቱን እየሳመው ነበር ከልጆቼ መሐከል አንዱ ያዕቆብ ምትክ እንዲሆን ለረጅም ጊዜ ተመኝቻለሁ ግን አላህና መልእክተኛው አንድን ነገር ሲወስኑ ለነርሱ ፍርዳ ጎነብሳለሁ ዩሱፍ በልጆችሽ ላይ የበላይ ተሿሚ ሆናል የሚለውን ሐሳብ እውነት ተቀበይዋለሽ እኔ ሌላ አድል የለኝም ይቺ ያዕቆብ ፍላጎት ነች ደርሷም እንበረከካለሁ እናንተ ምንን አቋም እንድትይዙ መክራችኋለሁ እኔ ግን ዩሱፍ እንደዚያ መሆኑ ያስደስተኝም አሁን እጅ መስጠት አለብኝ ብዬ አምናለሁ እመቤታችን በነግሯ ትክክለኛ ነች ለነብዩላህ ያዕቆብ ፍላጎት መንበረከክ ግድ ይለናል የዩሱፍ ወንድሞችም አባታቸው የመረጠውን ወደው ቢቀበሉ መኛለሁ እንዴት ያለ ትንሽ አምሮ ነው ያለሽ ከሊያፊት ሁሉ ነገር ይፋ ማድረግ አይገባም አሁን አንድ ነገር ማድረግ ይኖርብናል
عندي سلالة نجار ربشا مفترعي قبا ميوزا عباتا چين يأيو نجار اسكاوم بوغوان نوكم يوسفم بيهون اندنيا يدل يمي عرب بيتنا متن كبا كبنات يدلو يوسف هل ما يتوال يزي هل مفتشي دغمو يوسف هل لاتشن اندامي بلت يا ጉዳዩ አስቸጋሪ አይደለም ዮሱፍን እንጠይቀዋለን እሱ ህልምን ያየ እንደሆነ በግልጽ የሚነግር ይመስላችኋል አዎ አዎ ዮሱፍ በፍጹም አያሽ አንድ ነገር በህልሙ ካየ ይነግረናል እንዴ يهوذا تراغاغا يوسف أبيت عندنا السينغارين نيا زينا ملكامي هنا وندماتشين يوسفن እንደምን ነው ደው ታውቃለህ እኔም እናንተን ሁላችሁንም ወዳችኋለሁ ንገረኝ ያሁዛ እኔ እንደናንተ ትልቅ የምሆነው መቼ ነው አንተ በርግጥ ትልቅ ነህ ያለማቱ ጌታ ያለህን ቦታና ስፍራ ታውቃለህ ዮሱፍ ስለየትኛው ስፍራና ቦታ ነው የምታወራው አላህ በህልም ዓለም ስላሳየ ስፍራና ቦታ ነው ወይስ ትላንት ለሊት ያየሃትን ህልም ረሳሃት ልበል ያንተን ይላቀቦታና የበላይነትህን የምትናገረው ህልም በሰማን ጊዜ የሚሰማንን ደስታ ለመግለጽ ምላስ ይቆላተፋል ዩሱፍ እኔ ህልም እንዳየው አባታችን ነግሯችኋል እኔ ከሱ እጭ ለማንም አልተናገርኩ በፍጹም አባታችን ያንን ነገር አልነገረንም እኔ ራሴ ነኝ የሰማሁት አባታችን ህልምህ ለማንም እንዳትናገር ሲጠይቅ እኔ በሩ ላይ ቆሜ ነበር እናም አንተ በሚቀጥሉት ቀናት የታላቅ ቦታ ባልተቤት እንደምትሆን ነገር አሁን የህልምህን ዝርዝር ተናግረናልህ አንተ እንደተናገርከው ነው አባታችን ህልሙን ለማንም እንዳልናገር ይፈልጋል ችግር የለውም ዮሱፍ እኛ ወንድሞችህን ያንን ደስታ ልንካፈል ነው የመጣነው እንዴት እንደምትወዱኝ አውቃለሁ የህልሙን ዝርዝር ብናግራችሁም እንደማታዝኑ አውቃለሁ ሆኖም ግን የአባቴን ትዕዛዝ መጣስ አልችልም ያሁዛ አንተ ዮሱፍን ለመምታት እንደሞከርክ ለአባቴ ነግሯለሁ ያንን እንዳታደርጊው ዲና ይሁዛ ለዮሱፍ ክፉ ነገር አያስብ እርሱ ስለተቆጣና በትንሽ ወንድሙ ስለተበሳጨ ነው ይሁዛ ለምን ተናደደ የሚያስቆጣው ነገር ተናግረሃል እንዴ ለመስማት ከሚፈልገው ንግግር ስለተቆጠብኩ ነው ህልሜን ማለቴ ነው እኔ ትላንትና ህልም እንዳየሁ እንዴት አወቁ? ከአባታችን በስተቀር ማንም አያውቅም። ይሁዛ ሊመታህ እንደፈለገ ለአባቴ ነግሯለሁ። እንዳታደርጊው። ለምን? ወንድሞቼ ናቸው። እወዳቸዋለሁ። አባቴ ደግሞ በእነርሱ ሰበብ እንዲከፋ አልፈልግም። ንገሪኝ ዲና፣ ይሁዛ ለምንድን ነው የሚጠላኝ? አባታችን ወንድማማቾች ከፊሉ ከፊሉ መውደድና አንዱ ሌላኛውን ማክበር አለበት እያለ በልሃ ዘልፋ ለያ ፍጠኑ ስንዴውን አምጥቻለሁ አሰላሙ አለይኩም አላህ ይጠብቅሽ እጆች ሰላም ይሁኑ በልሃ ወፍጮን አምጪ ዱቄት የለንም ይህ ከዚህ አመት የስንዴ ምርት ላይ የመጣ ነው ፍሬውን እና ገለባውን ለመለየት በጣም ደከምኩ እና ልጅ አባቴ ወንድሞቹ ሁሉም ስለ ህልማ ጉዳይ ያውቃሉ ያ እንዴት ሊሆን ይችላል አላውቅም
سلا هلمو زرزر قدايت اياكم مال السالسات اتشو سكار كبار نققرن تنقروا بلها بلها عبيت يا الله نبي አንቺስ ካውን ድረስ በቤት ውስጥ እጥላቻ ሳትን ታከታጥይ እንደነበር አሁን ተረጋግጠልኝ ግን እኔ አካሄድሽን እንድታስተካክይና ከዚያ እንድትቆጠቢ ተስፋ በማድረግ ዝም መስል ቆየቻለሁ ግን አንቺ በልጆቼ ማከለ ጥልን ለመፍጠር እንደዚህ ያለውን አካሄድሽን ለመቀጠል ወስነሻል ያላ ነቢ በንግግሩ ያሰበውን ጉዳይ አላውቅም እኔ ንጹህ ነኝ ትናንት አንቺ ካለሽበት በቅርበት ነው ያደረኩት ዩሱፍ ከኔ ጋር ነበር ህልሙን ሲነግረኝ ተረጎምኩለት በዚህ ክስተት ላይ እኔ እና እሱ እንጂ ማንንም አላወቀም ህልሟንና ፍቻዋን ካንቺ በስተቀር ሊሰማ የሚችል አንድም ሰው የለም እኔ ለሊት በእንቅልፍ ውስጥ እየሰመጥኩና ምንም ነገር ያሰማው መሆኔን አረጋግጥ እየዋሸሽ ነው እየዋሸሽ አንቺ እየዋሸሽ ነው ትናንትና ማታ አንቺ ክፍል አካባቢ ድምጽ ሰምቼ ነበር ግን እንዳልሰማው ሆንኩኝ ከዚያም በኋላ አንቺ ክፍል ገብቼ አንቺንና ልጆችሽን በእንቅልፍ ውስጥ እየሰጠማችሁ መሆናችሁን ሳይ እንዳልተሳሳትኩ ገባኝ ካንድ ጊዜ በላይ ዘይፋን አታለሻት ወሬን በማዋሰድ ላይ አስቀድደሻት ነበር ሁሉ ግዜ ሆዛናና ወንድሞቹን በዩሱፍ ላይ ታነሳሻለሽ የልጆችሽን ልብ ትንሽ ወንድማቸውን እንዲጠሉት አድርጋለሽ ግን እኔ ዝም መስል ቆይቻለሁ ካሁን በኋላ አንዲት ጥፋትን መልሰሽ ብታጠፊ ልጆችን እንደምነጥቅሽና ከዚያም ባቢሎን እንደምትገኘው ፈዳን እንደምመልስሽ ነግርሻለሁ የምለው ነገር ይገባሻል በፍጹም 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 ቃል ገባልሃለሁ ያላህ ነብይ ከዛሬ ጀምሮ አንተን የሚያስቆጣ ነገር አልሰራም ቃል ገባልሃለሁ ላንተ ታዛዥና ውዳቂ ሆናለሁ እባክህን ይቅር በለኝ እባክህን እኔ ላንተ ባሪያ ነኝ ካንተ ባሻገር ሌላ ሰው የለኝም ከፈለክ እዚህ ቀበሬ ግን በፍጹም በፍጹም እኔ ወደ ፈዳን ለመሸኘት አትንገረኝ እኔ ምንም ጥርጣሬ የለኝም ፀሐይቱ አባታችን ጨረቃይቱ ደግሞ እናታችን 11 ኮከቦች ደግሞ እኛ ነን አባታችን ይህን ወራዳና እናት አልባ ልጅ በማጠማጠል ድንበር አልፎ ይህ በህልሙ ራሱን አምላክ እኛን ደግሞ ለርሱ የምንሰግድለት ባሮች አድርጎ እንዲያይን አድርጎታል ወንድሞቹም ብቻ እኮ አይደለም ወላጆቹንም ከፊት ለፊቱ ሰጋጆች ሆነው ነው ያያቸው ዛሬ እኛንና ዩሱፍን በተመለከተ አንዳች ነገር እስክንወስን ድረስ ማንንም ሲሄንን ቦታ ጥሎ እንዳይሄድ እኔ ልጆቼን ሁሉ ሳልነጣጥል ወዳለሁ ግን የኔ በዩሱፍ ልቤ መንጠልጠሉ መሰረቱ አላህ ዘንድ ያለው ቦታ ነው እኔ ሁሉም ልቤችን እውነታ እንድታውቅ ምኞቴ ነው ወንድማቸውን እንዳይመቀኙና ለእርሱም ጥላቻን በልባቸው እንዳይዙ ምኞቴ ነው ግን በእውነት ዩሱፍ ራሱን ከወላጆቹ የበለጠ አድርጎ ያስባል እንደገና በእኛ ላይ ተሿሚ ጌታ እንደሚሆን ያስባል ዩሱፍ ራሱ በተለያዩ ነገሮች ማሰብ ጀምሯል ይሁሉ ሰበቡ አባታችን ወደርሱ በመዞሩ ነው እናታችንም እርሱን በማቀማጠል ድንበሩ በማለፋ ነው ኔስ ካሁን አባታችን ዩሱፍን ከኛ ሁሉ ለምን እንደሚያስበልጠው ማወቅ አልቻልኩም ወይስ እኛ የሌለን እርሱ ያለው ነገር አለ የቤተሰቡን ስራና የነርሱን ጉዳይ ምን ፈጽመው እኛ ነን እናርሳለን እንዘራለን እናጭዳለን መንጋዎቹን እናሰማራለን ተኩላዎች እንዳይበሏቸው እንጠብቃለን ቄውን እናጸዳለን የበጎቹን በጠጥ እናስወግዳለን ይህ ሁሉ ከኛ የምንሰራው ነገር ነው ይህንን ሁሉ ኃላፊነት እንሸከማለን የዚህ ወሮታ ግን አባታችንና እናታችን ጉዴታቸውና አዝነታቸው ለዩሱፍ መስጠታቸው ሆኗል ይህ ልጅ ምኞት መመኘት ጀምሯል በእኛ ላይ ጌታና የበላይ ለመሆን ያስባል ዩሱፍ አይኑን ከፍቶ ይህችን ዓለም መመልከት ከጀመረበት ጊዜ ጀምሮ እይታን መሳብ እንደዚሁ መዝነቱን ሁሉ ለሱ አድርጓል አባታችን ግልጽ በሆነ ስህተት ላይ እንዳለ መለከታለሁ የዚህን ስሰት ወንጀል ራሱ ይሸከማታል እኔ ግን መቼም ዝም አልልም እኔ ለረሂል ልጅ ባሪያ ለመሆን አልችልም እኛም በዚያ እንደሰተን ግን ምን እናድርግ ምናልባት ነገሩን ይፋ ለማድረግ አትደፍሩም ይሆናል ግን እኔ እናገራታለሁ ዩሱፍ መሞት አለበት
ንግግርህ በጣም አደገኛ ነች። እርሷን ለመተንፈስ እንኳን ያስቸግራል። ዝም እንድል ነው የምትፈልገው? በጥሞና አዳምጥ። አባታችንን ኢየሱስን ከኛ በላይ ስላስበለጠው እንዲቀጣ ፈልጋለሁ። ያን ጌታ የመሆን ምኞቱን ከመሬት በታች መድፈን ፈልጋለሁ። እኔ የይሁዳ ድፍረት እንኳን ባይኖረኝ ግን ትክክለኛ ነው ላለሁ። እኛ ኢየሱስ በእኛ ላይ የበላይ መሆኑን መቀበል አንችልም። ትግስቴ አልቋል። ኢየሱስና አባታችን ፊት ለፊት በመልካም መናወራና እርሱን በማቀማጠል እስከመቼ ነው የምንችለው? እንደገናም በእናታችን ፊት ለፊት ኢየሱስ ወደዚህ ዓለም ከመጣ ጊዜ ጀምሮ እይታዎችን ሁሉ መሳብ ይችላል። እዝነትንና እንክብካቤን የራሱ አድርጎታል። ወንድሞቼ አስጠነቅቃችኋለሁ። ወንድማችንን መግደልና በአባታችን ላይ ማመጽ ትልቅ ወንጀል ነው። ያለ ጥርጥር በጀሃነም እሳት ውስጥ እንቀጣለን። የዚህንም ሂሳብ አስቤያለሁ። ተውበት እናደርጋለን። ኢየሱስ ከተገደለ ከጥቂት ቀናት በኋላ አላህን ይቅርታ እንጠይቃለን። ተውበት እናደርጋለን። አላህ ማህሪና አዛኝ ነው። ምህረት ያደርግልናል። ይቺ የወንጀለኞች ንግግር ነች። ወንጀልን እንሰራለን እና መጻለንም ከዚያም ወደ አላህ እንመለሳለን። በተውበት እንደሰታለን። በኢየሱስ ሞት ከተደሰተን በኋላ መልካም ስራን በመስራት እንመለሳለን። እመነኝ፣ ከዚያ በኋላ ያባታችንን ውዴታ የኛ እናደርጓል። አላህ ተውበት የማድረግ አቅሙን ቢወስድብንስ? የተውበት እድል ሁልጊዜ ለወንጀለኞች ላትመቻች ትችላለች። ተውበት ካልገጠመን እስከ ትንሳኤ ድረስ የተረገምን እንሆናለን። ከዚያም ይህ ውርደት ከትውልድ ትውልድ ከኛ ጀርባ ላይ ሆኖ ያሳድደናል። የነቢያት ልጆች እጅ በወንድማቸው ደም ተለወሰች እንባላለን። እኔ ንግግሩን ደግፋለሁ፣ ግን ችግሩን አይፈታውም። ኢየሱስን በተመለከተ ከይሁዳ ሐሳብ የተሻለ ሐሳብን እስከልመጣለን ድረስ ችግሩ አይፈታም። አንተ እንዴት ያለ የተቃዋሚ ሚና ነው የምትጫወተው? የተጸጻች ልብስን ለብሰሃል። በል ለዚህ ጉዳይ መፍትሄ አምጣ። እኛ አባታችንን ማንቃትና የርሱን ውዴታ ማግኘት ነው አይደለም እንፈልገው? መልካም፣ ይህ መልካም ነው። እኛ አባታችን እንዲወደን እንፈልጋለን፣ ሌላ ነገር አንፈልግም። እንግዲያውስ ወንድሞቼ የአባታችን አይን ኢየሱስ ላይ እንዳታርፍ አንድ ነገር አድርጉ። ከአባታችን አርቁት። ከትንሽ ጊዜ በኋላ አባታችን ኢየሱስን ይረሳና ወደኛ ይዞራል። ይህ የማይቻል ነገር ነው። አባታችን ኢየሱስን ከይተው አርቀው። እንግዲያውስ በጉዳዩ ላይ ይበልጥ እናስብበት። መጀመሪያ ግን ወንድማችንን ኢየሱስን መግደል ማሰብ እናቁም። ከዚያ በኋላ ኢየሱስና አባቱን ለመነጣጠል አይነተኛ መንገድ እናስብ።